Oy belki gönderiye kapatı var mı? Aa, rayı bekardım. Kamara göre veren de bekardım. Ne böyle? Bu ne diyor? Ay, nasıl mı çıkı çıkı? Ne o kadar sen? Ne mi çıkı çıkı vardı? Ne yapıyorsun ne kadar aldın diye bekliyorsun gene kapı şeyler. Sen de dikkat etme bir şeyin de tavrıyla diğer gitin bir şeyler bırakıp. Nasıl bir bilet ama değil mi? Bıkıp Ağla, gör gönderip çamırıydı lan, çamırıydı. Sen gönderme mi? Değil tane kalkan olmaz, sen de vazgeçme etmez, ben hep ben elimle bir tabi yapalım. Siz çamır yapıyorsun. Ama sen nasıl tavırı nasıl verirler lan? Ben de elimle tavırı yıkıl, sıra yıkıl. Ak, Allah'ım, yine bekliyorum ya. Hadi. Zaman yok, gene arıyor. Tabi tane kalkan olmasa gönderip
ያው እንግዲህ ወዲ ሀገሬ ሚዲያ ቤተሰቦች ያለው ነገር እናለ እናንተን ተመልክታችሁታል። አቤት ውስጥ እንደ ሰራተኛ ሁና ከገባችሁ ሲጥፋቱ ወንድ ነው ታስቦበት ወደላላ ነው ያስገባችሁ። ያው ደላላ ስላችሁ ሐሳቡ ወንድን ያገናኘ እያጭበረበሩ ትላቦች የሚበጠብጡ ደላሎች ናቸው። ዛሬ ማሳወቅ ስላለበት ለባለው ጉዳዩ እናሳወቅ ይሆናል። እስኪ ስልክ ደውለትና ያለው ነገር ደግሞ የምንሰማ ይሆናል። ሰላም እግዚአብሔር ይመስገን። የግቢያችሁ ኮንዶሚኒየም ውስጥ አለሁት እና ቅድምም ደውዬልህ ነበር፣ ደርሻለሁ። እሺ፣ አንተ ደረስክ ነው? ቶሎ ብመጣ ደስ ይለኛል። አይ ስመጣ እነግርሃለሁ፣ ችግር የለውም። አንተ ብቻ ቶሎ ና። እሺ። እንግዲህ የሀገሬ ቤተሰቦች፣ እሱም እየመጣ ነው። ትራንስፖርት ውስጥ ነኝ፣ ደርሻለሁ። ብራይድ እየመጣው ነው። አንድ 5 ደቂቃ ብሎኛል። እሱን ጠብቅ። ውስጥ ያለው ነገር ግን አይታችሁታል፣ ልብ በጣም ይሰብራል። ሴት ናት ብላ ያሰባት እንግዲህ ሴት ተሳቱ ወንድና የቤት ውስጥ እንደ ሰራተኛ መሰል አስገብታ እንግዲህ በገዛ ቤቱ በገዛ አልጋው ነበር ስትማግጥ የነበረው። ይህ እንደ ኢትዮጵያ ልብ ያማል፣ ልብ ይሰብራል። እንደ ግለሰቡ ደግሞ ምን ሊሰሙ ይቻል የሚሆን አላቅም፣ ከአቅም በላይ ነው። ያለው ነገር ግን ማሳወቅ ሳለብኝ ያሳውቀዋል። እስኪ እየደወለ ነው። ሄሎ፣ የመኪና ፓርኪንግ ጋር አየሁት አየሁት። እንዴት ነህ? እሺ፣ ያገኘልኝ ነገር አለ እንዴ? አዎ፣ ያገኘሁልህ ነገር አለ። እሺ፣ ምንድን ነው? ባለቤትህን እንግዲህ ከአንተ ጋር ቤት ውስጥ የድብቅ ካሜሮች አስገብተን ነበር ትዝ ይላል አይደለ? ከዛ በኋላ እንግዲህ ማስቀመጠው የድብቅ ካሜራ አንዳንድ ማስረጃዎችን አግኝተን ነበረ እኮ። እና ጥርጣሬ እውነት ነው? አዎ፣ ትንሽ ጥርጣሬ እውነት ሳይሆን አይቀርም። እንደሚያዩት እንግዲህ ቤት ውስጥ ከሰራተኛ ከምትባለው ጋር እና እቺ ሴት ሰራተኛ አይደለች እንዴ? ሴት አይደለችም። ረጋ ብሎ ከተመለከተ ሌላኛው ቪዲዮ ላይ እንደሚያዩት ወንድ ነው። ከወንድ ጋር ነው እንግዲህ ሰራተኛ ሴት ተብሎ የተቀጠረ ወንድ ነው። በደላላ በኩል ያስገባችሁ ገላውኛላ ገላውኛላ። እና ሴት ነች ብላኝ ሰራተኛ እንዲህ ልትማግጥብኝ ነው እንደዚህ ያደረገችው? አዎ። ከፈለክ ደግሞ አሁንም ቤት ውስጥ አሉና ማየት ይችላል። አረ ይጉዳል። ጉድ ጉድ። እንዴ ጉድ! እንዴ ጉድ! አንቺ አንቺ! ወይኔ! ጭራሽ በገዛ ቤት! አንቺ! ወይኔ! ቆይ ቆይ ቆይ! ማን ከፈለ?
ራስ አራታ ለምንድን ነው ከፈልሽው? ቆይ አንተ ምንድን ነው የምታወራው? ቆይ ምንድን ነው በቃ ያለው ነገር መናገር ነው ይውላ ነገር ወጥቶ አንቺ ራስ ምን ላይ ነው እንደዚህ የምትጮው? እየነገርኩሽ አይሻ እንደዚህ ነገር ተፈጠረ ወንድ ካሜራ ገጥመሽ ነው እንደዚህ ነገር ሲሰሪ ነበር? ምን ማለት ነው ካሜራ ይሄ እንደዚህ ነገር አንተ ተቀመጥ በቃ ዝም ብለህ አውራ። ለምን ነው ይውላ ካሜራ አንተ ሰው ያባል ስራ ነው ስራ ነው በቃ። ስለዚህ እዚህ ጋር ምንም ምን ማለት ነው? መጀመሪያ ቆይ ምን ነው ካንተ ጋር ምን እንደፈጠው ካንቺ ጋር የሰማንያ ሚስቴ ነሽ? የሰማንያ ሚስቴ ነሽ? በትዳር ላይ ማማገጥ ይሄው ዝካለም ካንተ ጋር ምንም ይሄው ህግ ደግ ነው። ሁለታችንን ህግ ደግ ህግ በላይ ነው ነገር ሆነ በስራ ላይ መጥቶ ወንድ ነው ይሰማል። ስለዚህ ተጠያቂነት ይሁላ ካሜራ በኖሩ ባለ ከዚህ እንደዚህ አልገባም። ይሄ ደግሞ የመጀመሪያ አይደለም። እኔ ይህን ስራ አሰራ ገብረህ የለመድክን ምንም የሚያሳፍረኝ ነገር የለም። አሁንም እየተናፈርክ ነው። ወንድ ልጅ ቤት ውስጥ ሴት መስለህ ገብተህ ነው እሱን ፈልገው ነው እሱ ለምንድነው ስም ብለው ይሄ እኮ በጣም ከባድ ነገር ነው። ካረግሱ ለምች ከባለቤትሽ ጋር አውሪና ካሜራው ፎቶን አስጠፊልኝ ፎቶን አስጠፊልኝ አሁን በመጀመሪያ እዚህ ጋር ያለውን ነገር አስጠፊልኝሽ። ተነጋግረን አይደል የመጣ ነው የተነጋገርነው። እንደዚህ አይነት ነገር ውስጥ ገባ አይደል? መጀመሪያም ነግሬሻለሁ 100 ጊዜ። ምንድነው የምጠብቀው? እኔ ከነሱ ጋር ማውራበት ጉዳይ ነው። ወደ ህግ ምን ያ ምነግረው ወደ ህግ የምትለው ወንድሜ አንተ ወንድ ልጅ አይደል እንዴ? አዎ በቃ ባለቤት አንተ ብቻ አይደል በቃ ይገበረች ይመጣው እዚህ ቤት ጥሩ። ስለዚህ ማለት ነው አንተ ቤት ውስጥ የኔ አልጋ ላይ ምንም እኔ ነገርኩ ገንዘብ ተከፍሎኝ በስራ ብዬ ነው የመጣሁት። ይሄ ወንጀል ምን ነው አንቺ ላሳየው እንዴ ተከፈለኝ ገንዘብ ሌላ አለ ስልኬ የላሽም ገንዘብ ታዲያ ምን እንዴ እኔ እኮ የኔ ህይወት እኮ ነው እየተበላሸ ያለው። ሰማኛል እንጂ እንደዚህ ጥራሽ ነው አልፈልኩም። እንዴት ተታስም እነዚህ ባሽ እነዚህ ሰማኛል።
ምንም መታቀው ነገር የለም አንተ ካሊዳ ለስማ ካሜራማ የኔ ምስክር ፍርድ ቤት ምንገናኝበት ምስክር ነው ስለዚህ እነሱን አውቃቸው እና ካሜራ ምንም አያስፈልግም። ሚስሶሽ እንደዚህ አደረግሽው? ሚስሶሽ እንደምታደርግ አሁንም እንኳን ትንሽ አታፍሪም? ትንሽ ይኸው ጭራሽ ወንድ ልጅ ከብለሽ በብርሽ ሴታርገሽ ትዳር ለማፋታት የመጡ ሰዎች ናቸው። ሁሉን ነገር በግልጽ ለእኔ ብትነግሪኝስ? አብናው ራስ ስለዚህ እኮ አሁን እኔ አንድ ነገር ልንገር ወንድ እየሰማኝ ካሜራ ደቅና እያወራኝ ነው። ይሄ የተለመደ ነው ከተሞች ይሄ ስራ። እኔ ዛሬ መጀመሪያ አይደለም እየሰማኝ ነው። ይሄን ሪስክ ደግሞ እኔ እወጣዋለሁ ብላ ነው የገባሁት። እንደዚህ ካሜራ መኖሩን የማውቀው ታሪክ ነው። እኔ በዚህ እንዴት ነው ዝም ብለሽ? ይሄ የተለመደ ስራ ነው እያለ ነው። ከተማ ውስጥ የተለመደ ስራ ነው። በቃ እንደ ስራ እየመጣ ነው። የማሱ ትዳር እየፈረሰ ነው። የማሱ ትዳር እየፈረሰ ነው። ከነሱ ፈልገው ነው የሚመጡት አይደል? ፈልጋ ነው የመጣችው። ስለዚህ ገንዘብ ተከፍሎኛል፣ አሳያለሁ፣ ማስረጃ አለ። መጀመሪያ ከደላላው ጋር አውርታለች። ሰማኛ ስለዚህ አንተ ስለዚህ አይነ ምንም እንደዛ አይደለም። ዝም በላንተ ነው ስንቴ ነው ከተያዝን ይያልጋውስ? አንተ ምንድነው የምትለፈልፈው? ያ ዛሬ ካለች በስተመጨረሻ ተጋብተሽ ነው ተጋብተሽ በተን የሳሪክ ካፈለሽ ትዳርሽን የመጠንሽ ሰውሽ ነች ካፈለሽ። አንተ ምን አይነት ቆይ የኔና የሱ ትዳር ለማፍረስ ነው የመጣው? አይ ወብራ ከኔ መጣው ችግርን ካለ ይሁን ወይ ማን ነው ላከሽ? አልገባኝም። ወንሽ ማለት ነው ምን እና ስለ ይባባል እንደው ከሌላችን ወጥል ስንጋተልሽ ነው አጋለጥሽ። ስለዚህ አሁን ምንድነው መስጠው ማክሲም ያለውን ነገር እያንዳንዱ ተናግረና እሱ ምን እናደርጋለን? ፍርድ ቤት መክሰስ ከፈለክ ማስረጃ ይችላል። እኔ የኢትዮጵያ ሕዝብ ይወቅ። ይኸው እኔ ብቻ አንድ ነገር ከተማ ውስጥ የተለመደ ስራ ነው ብለን የማሰው ትዳር ለማፍረስ እየተከፈለ ምን አይነት ህሊና፣ በምን አይነት ሞራልስ ነው ይህን ስራ የምትሰራው ወንድሜ? ጭራሽ ከፍላ የእያንዳንድሽ ቤት እየፈረሰ ነው። አንተ እኔ በሞት ምን ትጠቀማለህ? ይሄ እኮ በጣም ከባድ ነገር ነው። መዓት ሰው ትዳር አድናለሁ። አንተ ብትሞት መዓት ሰው የመዓት ሰው ትዳር ይድናል። አይድንም፣ እንዳትሸወድ። በምን ምክንያት እባክህ አንድ ነገር ንገረኝ። አሁን በየሰዓቱ በእንደዚህ አይነት ደረጃ የሚደረግ ነገር አለ። ስለዚህ እባክህ በደንብ ቅረጽልኝ። ይሄንንም እሚለው የማዓት እያደጋላች ስለ እነሱ ብቻ ነው የነገም ሌላ ስትላ ይገዛበታል። ይሄ የተለመደ ነው ወንድም። ይሆን እዚህ ጋር እንደ ስላረቅ የሚቀር ነገር አለ። ሰማኝ፣ ያለውን ነገር አንተ አጥፋለህ። ከዛም በኋላ ወጥተህ ሌላ ሰው ብታፈርስ? ይኸውልህ፣ ሰማኝ፣ ቆይ ለምን አትረጋጋ መጀመሪያ? ቆይ ለምንድን ነው እንደዚህ ስሜታው የምትሆነው? ምን አይተህ ነው? ምን ትናደርግ? አየህ በሌላ ወንድ ከምለሽ የተቀነባበረ ትዳር ነው። በሌላ ወንድ ከምለሽ ታመጫለሽ? ለምን አትረጋኝ ወንድም? እኔ እኮ ይኸውልህ በጣም እጅግ በጣም ነው የምወዳት፣ እጅግ በጣም ታውቃለች። ይሄን ለኑሯችን ብዬ እኮ ጠዋት ለሊት ማታ ሁሉ እኮ ለእኔ ጊዜ ሰጥተኸኝ ታውቃለህ። ምን አለበት ብትነግረኝ እና ለስራ እኮ ነው። ጊዜ ሰጥተኸኝ ታውቃለህ ወይ? ምሰራው ለማን ነው? ምሰራው ለማን ነው? ስንት ጊዜ እነግርሃለሁ? እሺ አሁን አንተ ተነጋገሩ በቃ። ቪዲዮ አትሱ ሊበላበት የራስህ ጉዳይ ነው። ከዚህ በላይ እኔ ማውራት አልችልም። በቃ እኮ ችግር የለውም። ቪዲዮ አንሳልኝ እሺ። በእናትህ ከዚህ ሰዓት በኋላ አታገኘኝም። ቪዲዮ አንሳልኝ እና ችግር ነው በቃ። በእናትህ ቪዲዮ አንሳልኝ።
በትትና እያወራሁ ነው። ልንገርህ፣ እኔ እዚህ ጋር ምንም የማውቀው ነገር የለም። ያው አለች ባለቤቷ ከፍላ ነው ያመጣችኝ። እኔ መጀመሪያ እንደውም አልተስማማም፣ አይሆንም ስላት የምሬ ነው የሚያጨቃጭቅ። አንድ ነገር ልንገርህ፣ አንተ እኮ ምን ከምታደርገው ነገር አንተ እኮ ነው የሚስትሆን እኮ በጣም ተጨቃጨቅ ወንዱ። አንተማ አንተ ምን አደረግህ?